በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ የአባቶቻችን አምላክ እግዚአብሔር የጊዜ ሰዓት የደቂቃ ባለቤት እግዚአብሔር ሁሉንም በቸርነት ከሆነ ያለፈውን ጊዜ በሰላም አስፈጸመ። በዚህ ምሽት አንተ በወደድከው ስፍራ ስለሰበሰብከን ለአምልኮ ለምስጋና ስላዘጋጀን ክብርና ምስጋና ላንተ ይሁን። የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ልጆች፣ የእመቤታችን የወላዲት አምላክ ባለሟሎች እንደምን ሰነበታችሁ? በቸርነቱ የጠበቀን ይችን ሰዓት ይችን ጊዜ በዘመን ላይ ተጨማሪ አድርጎ የሰጠን ጌታ እግዚአብሔር ክብርና ምስጋና ይግባው። አሁንም በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን ለሁላችንም ይግለጥልን። እናንተ የምድር ጨው ናችሁ። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። እግዚአብሔር አምላካችን ነው። እግዚአብሔር አምላኩ የሆነለት ሰው እርሱ የታደለ ነው። እግዚአብሔር ጌታው የሆነለት፣ እግዚአብሔር ትምክህቱ የሆነለት፣ እግዚአብሔር መጠጊያው፣ አምባው፣ መሸሻው፣ መሸሸጊያው የሆነለት ሕዝብ እርሱ ምስጉን ነው። እግዚአብሔር አምላክ የሆነልን እኛ ጥያቄ አቅርበን አይደለም። እንዲሁ ስለወደደን በነፃ ስጦታ ገና ከፍጥረታችን ጀምሮ በነፃ መርጫ እሱ ራሱ ወዶ አምላክ ሆነልን። ክብር ምስጋና ይግባው። በዚህ ምክንያት እሱ መርጦ የኛ ስላደረገን ሐሳባችንን፣ ፈቃዳችንን፣ ሁለንተናችንን መያዝ ደግሞ ስለሚፈልግ ከፊቱ ስንጠፋ እንደ ዓላማው መሄድ ሲያቅተን የሰጠንን ቦታ ስንለቅ እግዚአብሔር ይታገለናል። ክብር ይግባው። እንደጠፉ ይቅሩ ወይንም ደግሞ እንደባከኑ ይቅሩ፣ እንደተቅበዘበዙ ይቅሩ፣ ሄደዋልና አልፈልጋቸውም የሚል አምላክ አይደለም። መጀመሪያውን በእርሱ ምርጫ አምላክ እንደሆነልን፣ መጀመሪያውን በእሱ ፍቃድ ካለመኖር ወደ መኖር እንዳመጣ፣ ለራሳችን እንኳን ሞትን በመረጥንበት በዚያ በመርገም ዘመን ጠፍተን እንዳንቀር ከሰማየ ሰማያት ወርዶ ከእናታችን ከቅድስተ ቅዱሳን ድንግል ማርያም ሥጋን ነስቶ በእኛ ስፍራ የእኛን ቦታ ወስዶ እንደገና ፈለገን። የተመሰገነ ይሁን። ዛሬም ይህን የሰጠንን የልጅነት ቦታ፣ ይህን የሰጠንን የክብር ቦታ፣ ይሄንን የሰጠንን እግዚአብሔር ሊያከብረን ወዶ የሳበልንን ወንበር ስናጥፈው ባስቀመጠን ስፍራው ልንገኝ ሳንፈልግ ስንቀር እግዚአብሔር ዝም ብሎ ይጥፉ የሚል አምላክ አይደለም። ባህሪውን ድንቅ የሚያደርገው ይሄ ነው። ሰው ስትወዱት ይወዳችኋል፣ ስትጭሩለት ይጭርላችኋል፣ ስታጨበጭቡለት ያጨበጭብላችኋል፣ ሰው ስታጎርሱት ያጎርሳችኋል፣ ሰው ስትደግፉትና ስትተባበሩት ይተባበራችኋል። እግዚአብሔር ካደረበት ሰው በስተቀር የሰው ባህሪ ይሄ ነው። እግዚአብሔርን ግን ባህሪውን ድንቅ የሚያደርገው ነገር ስንጠፋ ሚጥፉ ብሎ አይተወንም፣ ሊመልሰን ይታገለናል። ከእኛ ከደካሞቹ ጋር ኃይለኛው እግዚአብሔር ትግል ይገጥማል። ክብር ይግባው። በርኅራኄ እግዚአብሔርን ታግሎ ማን ይችላል? ወገኖች ሲታገል እንኳን በርኅራኄ በማያም መንገድ በማንጠፋበት
ሲሰብር እንኳን መጠገን ስለሚችል ሲጥል ማንሳት ስለሚችል ሲያስቀምጥ እንደገና ማቆም ስለሚችል ከተራራ ላይ አውርዶ ትቢያ ውስጥ ሲጥለን እንደገና ሊመልሰን ስለሚችል በረራዬ እግዚአብሔር ይታገለናል። እግዚአብሔር ይመስገን። እኛ ደግሞ አንዳንድ ጊዜ እግዚአብሔር ይህንን ወገኖች በትህትና እናገራለሁ፣ አንዳንድ ጊዜ እግዚአብሔር አምላካችን እንዲሆን የማንፈልግባቸው ጊዜያት አሉ። እሱ አምላካችን እንዲሆን የማንመርጥባቸው ጊዜያት አሉ። የሰለቸን እግዚአብሔር አምላካችን በመሆኑ፣ እግዚአብሔር ጌታችን በመሆኑ፣ እግዚአብሔር ታዳጊያችን፣ እግዚአብሔር ጠባቂያችን በመሆኑ በእሱ ጥበቃ ውስጥ መኖር የሚሰለቻቸው ሰዎች አሉ። ታስታውሱ እንደሆነ ባለፈው ሳምንት የእስራኤል ሕዝብ እግዚአብሔር አምላኩ ነው። ይሄ አምላኩ የሆነለት እግዚአብሔር ስርዓቱ አምልኮ ነው፣ ምስጋና ነው፣ መዝሙር ነው፣ ውዳሴ ነው፣ ቅዳሴ ነው። ግን ወዲያ ማዶ ድቤ ይደለቃል። የአሕዛብ መንደር አለ፣ የማያምኑ ሰዎች መንደር አለ። ወዲያ ማዶ እዚህ ቁጭ ብሎ እግዚአብሔር ከሰጠው መዝሙር ይልቅ፣ እዚህ ቁጭ ብሎ እግዚአብሔር ከሰጠው አምልኮ ይልቅ፣ እዚህ ቁጭ ብሎ እግዚአብሔር ረዳቱ ከማድረግ ይልቅ ናፍቆቱ ወዲያ ማዶ ያሉትን የአሕዛብ መንደር ነው። እግዚአብሔር ይገስጸው። ዛሬም የዛሬ ክርስቲያኖች ጠባያችን እንዲህ ነው። አንዳንድ ጊዜ አምላካችን እግዚአብሔር የሰለቸን የምንመስል ወዲያ ማዶ ያለውን የዓለም ጭፈራ፣ ወዲያ ማዶ ያለውን የዓለም ከበርቻታ፣ ወዲያ ማዶ ያለውን የዓለም ትርኪ ምርኪ የምንናፍቅ ሰዎች አለን። እግዚአብሔር ይቅር ይበለን። በዚህ ጊዜ እግዚአብሔር ምንድን ነው የሚያደርገው? ይታገለናል። እስራኤል በዚህ ሁኔታ ውስጥ የተፈተኑበት ስለነበረ ሐሳቡን ከመጽሐፍ ቅዱስ ስላገኘሁት ነው ይሄንን የምነግራችሁ። መጽሐፍ ቅዱስ ላይ ትንቢተ ሆሴዕ ምዕራፍ 2 ላይ ስትሄዱ እግዚአብሔር እስራኤልን በኮረብታ ሚስት ራሱን ደግሞ በመልካም ባል መስሎ ይናገራል። እስራኤልን ሀገሪቱ ወገኖች፣ ህዝቡ በሀገሪቱ ነው የሚጠራ። እስራኤል ስንል ምድሯን አይደለም። እግዚአብሔር እንደ ኮረዳ ሚስት ያለው ህዝቡን ነው፣ የእሱ የሆኑትን። ዛሬ ቤተ ክርስቲያን ስንል አንድም ህንፃው ነው፣ የተቀደሰ ህንፃ፣ ስርዓት አምልኮ የሚፈጸምበት ጽላቱ ያለበት። ግን እዚህ ምድር ላይ ጥለ ነው የምንሄደው ቤተ ክርስቲያን ነው። ስጋዊ ስራ የማንሰራበት ቤተ ክርስቲያን ነው ህንፃው። ግን ቤተ ክርስቲያን ስንል ደግሞ አቄሌሲያ፣ የምርጦች ጉባኤ፣ የምርጦች ስብስብ፣ የተጠሩት ስብስብ፣ እናንተ ወንዶችና ሴቶች፣ እሱ አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት በመውረድ ከእመቤታችን ከድንግል ማርያም በመወለድ ወገኖች፣ ዘርን አጥፍቶ፣ ቋንቋን አጥፍቶ፣ ነገድን አጥፍቶ፣ ሀብትን አጥፍቶ አዲስ ማህበረሰብ መሰረተ። ክብር ይግባው። በዘር የማይከፋፈል በቋንቋ የማይለያይ አንድ አዲስ ህብረተሰብ መሰረተ። እሷ ቤተ ክርስቲያን ናት። ስለዚህ እስራኤል ሲል መጽሐፍ ቅዱስ እየተነጋገርን ያለ ነው ስለ ምድሪቱ ሳይሆን ስለ ሀገሪቱ ነዋሪዎች። አምልኳቸው ለእግዚአብሔር የሆነ፣ ስርዓታቸው ለእግዚአብሔር የሆነ፣ እግዚአብሔር አምላኩ የሆነለት ህዝብ ማለት ነው። እግዚአብሔር አምላኩ የሆነለት ህዝብ አንድ ጊዜ በእግዚአብሔር ላይ ያመፀበት ሰዓት ነበረ። በዚህ በትንቢተ ሆሴዕ ስትመለከቱ ክብር ለእርሱ ይሁን። ሚስቱን የሚወድ ባል፣ የሚጠነቀቅላት የሚጨነቅላት ባል፣ እስራኤልን ደግሞ በኮረዳ ሚስት፣ በቆንጆ ሚስት፣ በምታምር ሚስት፣ ሁሉ አይኑን በሚጥልባት አይነት ሚስት መስሎ መጽሐፍ ቅዱስ ይናገራል። በዚህ መሰረት ምንድን ነው የሚለው? እስራኤልን በኮረዳ ሚስት እግዚአብሔርን በባል ይመስልና ኮረዳይቱ እስራኤል እስከ መቼ ድረስ በአንድ ባል ተወስኜ እኖራለሁ ብላ ወደ ዝሙት እንደምትሄድ ሴት ተደርጎ አድርጎ ያቀርባት። እስከ መቼ ነው እኔ በአንድ ባል የምኖረው? ፈላጊዬ ብዙ ነው፣ ለእኔ የሚያጨበጭብልኝ ብዙ ነው ብላ ያን የሚወዳትን የሚጠነቀቅላትን ሕይወቱን እንኳን ሊሰጥላት ታማኝ የሆነ ውድ ባሏል አገኛችሁ።
እሱን ጥላ አይኗን በሌላ ላይ ለዝሙት እንደምታንከራተት ሴት አድርጎ መጽሐፍ ቅዱስ ይጠቅሳል። ወገኖቼ አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን የወደደበት መንገድ ነፍሱን አሳልፎ እስከ መስጠት ነው። ክብር ይግባው። እናንተን የወደደበት መንገድ፣ እኛን የራሱ ያደረገበት መንገድ አልጋ ባልጋ በሆነ መንገድ አይደል። ተገርፎ ምራቅ ተተፍቶበት በዓላውያን ነገስታት ፊት ተንቆ ሁሉን ሲችል ሁሉን ታግሰው የኛ ጌታ በሸላቾቹ ፊት እንደ በግ እየተነዳ እኛን ሰው ለማድረግ ወገኖች ሰው የሆነው እሱ ሲገባብን ባለፈው ነገራቸዋል። አንዳንድ ሰው እኔ ኦሮሞ ነኝ ይላል፣ አንዳንድ ሰው ደግሞ እኔ አማራ ነኝ ይላል አይደል፣ አንዳንድ ሰው እኔ ትግሬ ነኝ ብሎ ይቆራል። ወንድም ያቆመው እሱ ሬሳ ነህ። የሬሳ ምርጥ የለውም አለው። የሬሳ ምርጥ የለውም። ሁሉም ሬሳ ነው። ሁሉም ሬሳ ነው። ኦሮሞ ብትሆን ሬሳ ነህ ያለ ክርስቶስ። አማራ ብትሆን ሬሳ ነህ። ትግሬ ብትሆን ሬሳ ነህ። እኛ ሰው የሆነው እግዚአብሔር ሲገባብን ነው። ክብር ለእርሱ ይሁን። እኛ ሰው የሆነው እኛ ህይወት የዘራ ነው አሉ የተባልነው ኢየሱስ ክርስቶስ ሲሰዋልን ነው በእኛ ከድንግል ማርያም ተወልዶ። ስለዚህ ወገኖቼ ያንን በእስራኤል የመሰለው ነገር በእኛ ተፈጽሟል። ምን ባል ለሚስቱ ህይወቱን እስከ መስጠት ድረስ እንዲወዳት መጽሐፍ ቅዱስ እንደሚያዝ ማለት ነው። እሷ ይቺ እስራኤል ኮረዳይቱ እስራኤል ልቧ ማለለ፣ አመንዝራ መሆን ፈለገች፣ ወደ ሌላ ተመለከተች፣ እግዚአብሔር ሰለቻት። እግዚአብሔር ከዚህ ያድነን። እግዚአብሔር ሰለቻት። ወደ አማዶታ ያለች አርቃታ ያለች ሌሎች ተመለከተች። ስርዓቷ ያልሆነውን ባህሏ ያልሆነውን እግዚአብሔር ያልሰጣትን እንድትኖርባት እግዚአብሔር ያልመረጠላትን ክፉ መንገድ መረጠች። ስለዚህ እግዚአብሔር ራሱን እንደ መልካም ባል እሷን ደግሞ አይኗ እንደሚንከራተት ቆንጆ ሁሉን እንደምትፈልግ እሱን ጥላ ወደ ሌላ እንደምትባክን ሴት አድርጎ መሰል ይተዋት ይሆን? ሚስቶቻቸውን የሚያፈቅሩ ባሎች እስኪመልሷቸው ድረስ አይተዋቸው። በቀላሉ አይፈርስም። በተለይ በእግዚአብሔርና በቤተ ክርስቲያን መካከል፣ በእግዚአብሔርና በእናንተ መካከል ያለው ግንኙነት እኛ ባንወድ እንኳን እግዚአብሔር ጊዜ ሰጥቶ እያባበለ እየሰበረ እየቀጣ ወገኖች እየታገለ መልሶ የራሱ ያደርገናል። ይሄ ነው እግዚአብሔርን ልዩ የሚያደርገው። ምናልባት ባል ሰልችቶ ሊፈታ ይችል ይሆናል። ፍቅሩን እንዳዘለ እያለ ውስጡ እየተቃጠለ የሚወዳት ሚስቱን አማጣቱ ውስጡን እያሳረረው ሚስቱን ሊተው ይችል ይሆናል። ስጋው ይባል። እግዚአብሔር ግን እንደዚህ አይነት አምላክ አይደለም። እግዚአብሔርን ልዩ የሚያደርገው ከሰው ይሄን። ስለዚህ ምን ይላል? እንዲህ ስላደረገች እስራኤል መጽሐፍ ቅዱስ የመጽሐፍ ቅዱስ እንዳየነው አሁን ማለት ነው እግዚአብሔር ባል የሆነለት ሕዝብ ለጊዜው በሚሆን ለዕለቱ በሚሆን ነገር በመወሰዱ ምክንያት በአመንዝራ ሴት ተመስሏል። በዚያ መጽሐፍ ላይ ማለት ነው ትንቢተ ሆሴዕ ከመጽሐፍ ቅዱስ ቃል እንዳየነው ይሄ ባል አሁን እንዳየነው ማለት ነው ቅላት እርር ድብን እንዳደረገው አይነት ባል ነው። ባሎች ይቀናሉ አይቀኑም ሚስቶቻቸው? እንዴ ለምን አይቀኑም? በሚወዷቸው ባል ሚስቶቻቸው ይቀናሉ አይቀኑም? እግዚአብሔር በህዝቡ ይቀናል። እግዚአብሔር በአምልኮ ቀናተኛ አምላክ ነው። በአድ ነገር ስታስገቡበት እግዚአብሔር እንደ ባል ይቀናል። እግዚአብሔር መንፈስ ቅዱስ ይግለጥላችሁ። እንደ አፍቃሪ ባል እግዚአብሔር ይቀናል። ጸሎቱን ስታስቀሩበት፣ ምስጋናውን ዜማውን ለሌላ ስትሰጡበት፣ አምልኮውን ስታስቀሩበት፣ መፈራቱን መከበሩን ሁሉ ለሌላ ስታደርጉ፣ ገንዘብ ስናመልክ፣ ስልጣን ስናመልክ፣ ምድራዊ የሆነ ነገር ላይ ስንመሰረት፣ እሱን ጥለን የቤታችን ራስ የሆነው እግዚአብሔር የቤታችን ራስ ይሆንልን። ወገኖች እግዚአብሔር የቤታችን ራስ የመጀመሪያው ወንበርና ዙፋን የእሱ ከሆነ በህይወታችን ሞገስ አለ። ተቀባይነት የሚመጣው ከዚያ ነው። ስኬት የሚመጣው ከዚያ ነው። የመጀመሪያው ዙፋን በቤታችን በልባችን ለእግዚአብሔር ሲለቀቅ ነው። ልባችንን ከእግዚአብሔር በላይ የያዘው ነገር ካለ ጣዖት እያመለክን ነው። የድሮ ጣዖት እንጨት ጠርበው ድንጋይ አለዝበው ቅቤ ቀብተው አድባር ብለው ያመልኩታል፣ የሚታይ ነው። የዛሬ ጣዖት ግን ልብ ውስጥ ነው ያለ። ሰው እንኳን በፍቅር ከእግዚአብሔር በላይ ከሆነብህ ወገኔ
ወንድሜ እሱ ጣዖት ነው። ያን ሰው የሚባርክልህ እግዚአብሔር ጌታ ሲሆን ነው በሕይወት ውስጥ። ገንዘብ ከበለጠብህ፣ ትምህርት ከበለጠብህ፣ ከእግዚአብሔር የምናስቀድመው ነገር በሕይወታችን ካለ እግዚአብሔር ይቀናል። አገኛችሁ? ባል እንደሚቀና እግዚአብሔር ይቀናል። ስለዚህ ምን ያደርጋል? ምን አደረጋት እስራኤልን መሰላችሁ? እነሆ መንገድሽን በእሾህ እዘጋዋለሁ። እግዚአብሔር ያለ ይሄዳለሁ ትላለች፣ መንገዷ በእሾህ ተዘግቷል። ሁሉን ቻይ ነዋ፣ ታጥሯል። እነሆ መንገድሽን በእሾህ እዘጋዋለሁ፣ መንገዷንም እንዳታገኝ ቅጥርን እቀጥርባታለሁ። ትፈልገዋለች መሄጃ፣ መንገዷ ግን ተዘግቷል። ብዙ ነገር አለን እኛ በሀገር ደረጃ በቤተ ክርስቲያን ደረጃ መንገድ የተዘጋብ። ልክ ነኝ? ልክ ነኝ? ብዙ ልንሰራው ያቅድ ነው። የአስር ዓመት መሪ እቅድ፣ የሀያ ዓመት መሪ እቅድ፣ አጭር ረጅም የምንላቸዋል። በትዳር ውስጥ ሄዱ፣ በቤታችን ውስጥ ሄዱ፣ ብዙ እቅድ አላቸው። መንገዱ ግን ታጥሯል። ማለፊያ የለም። መንገድሽን በእሾህ ዘጋዋለሁ፣ ቅጥርሽን እንዳታገኝ መንገድሽን አሳስተዋለሁ። አገኘዋለሁ ትያለሽ፣ በዚህ ትሄጃለሽ፣ አታገኝ። በዚህ ነው ትያለሽ፣ ሌላ ነው፣ የተሳሳተ መንገድ ነው። በዚህ ነው ትላለ፣ መንገዱ ተዘግቷል። ለምን? ልቦ ውስጥ ያለ እግዚአብሔር የማይወደው ነገር አለ። አውጣው ወንድሜ፣ የማይጠቅመው ነገር ይውጣ። እህቴ አውጭ፣ እግዚአብሔር የማይከብርበት በእኛ ህይወት ያለ ነገር ይውጣ። እነሆ መንገድሽን በእሾህ ዘጋዋለሁ፣ መንገዷንም እንዳታገኝ ቅጥርን እቀጥርባታለሁ። ውሽሞቿን ትከተላለች፣ ነገር ግን አትደርስባቸውም። እነዚያን እሄድበታለሁ የምትለው ወገኖቼ፣ በባልና በሚስት መስሎ ነው ብያቸዋለሁ። ዓለምን እከተላለሁ ትላላችሁ፣ እንደነ ዓለም እንደነ እንትና ልድመቅ ትላላችሁ። ለእናንተ ግን አይሳካም። ለምን? እግዚአብሔር ጌታ ስለሆነ፣ ሌላ ነገር የለም። እኔ አንድ ቀን ከቤተ ክርስቲያን ቦታ ወገኖቼ ምንድን ነው የሚባለው? ምን የነካው ምን እንደመሆን አውቀዋል። ክብራችን ሁሉ ለክርስቲያኖች እዚህ ነው። ሞገሳችን ሁሉ እዚህ ነው። እንደ ሌላው አይሳካልንም። ጭልጥ አድርገው እንደ ካዱት አይሳካልንም። ጀምረነዋል፣ ቀምሰነዋል። አምላካችን በእኛ ይቀናል። ስለዚህ መንገዳችንን ያጥረዋል፣ በእሾህ ያጥረዋል፣ በእሾህ አጥረዋል። ቅጥር ቀጥርባታለሁ፣ ውሽሞቿን ትከተላለች፣ ግን አታገኛቸው። አገኛቸዋለሁ ትላለች፣ አታገኛቸው። እዚያም ኪሳራ፣ እዚያም ሁለት ከማጣት እግዚአብሔር ያለ ሁለት ያጣ ከሁለት ያጣ ምንድን ነው የሚባል? እናቶች እስቲ ነገር ከሁለት ያጣ ምንድን ነው? ተረትም ረስተዋል። ይሄ እናቶችም እኔ ወጣቱ ብቻ መስሎ የነበረ ይሄን ተረት እያመጣን እዚህ ካላወራናችሁ በቃ እኮ እኛና ኢትዮጵያ ተለያየን ማለት ነው። እችን መልሱ እናቶች፣ ብዙ እናቶች አላችሁ። ከሁለት ያጣ ምንድን ነው? ልጥና የልጡን ደግሞ ዛሬ የሰማሁት እሱ በኋላ ጠሽ ጎመኑን ነው የማውቀው። እሱ ለምን ከሁለት ያጣ እንደተባለ አላውቅም። ወይ አይጣፍጥ ወይ አይመር መሰለኝ ነገሩ፣ ጨው ስለሌለው ይሆን። ከሁለት ያጣ ምንድን ነው? ለምን? እሺ ይቀር፣ ጊዜያችንን በዚህ እንዳናባክ። ይሄ እንደዚህ ማለት ነው። ከሁለት ያጣ መሀል ላይ የዋለለ ከዓለሙ አልሆነ ከእግዚአብሔር አልሆነ እግዚአብሔር ከዚህ ያለና መንታ መንገድ ላይ የቆመ እንዴት ያለት ክፉ ነገር መሰላችሁ? እንደሱ አይነት ነገር እዚያ እርካታ የለም፣ እዚህ እርካታ የለም። ልብ ሁልጊዜ እንደባከን ዓለም ውስጥ ሲኬድ እርካታ የለም። እረካባታለሁ ያላችሁት ዓለም አታረካችሁ። እዚህ እግዚአብሔር ቤት ስትመጡ እርካታ የለም። ከሁለት እዚያም እዚህ እዚያም እዚህ አንድ ቀን አንድ ነገር ይሆናል። አንድ ወንድም ነበረኝ አገልግሎት በጀመርኩበት ረጅም ዓመት ከዚያ በፊት በመንደር አብሬ የማውቀው ጓደኛዬ የልጅነት ይቺን ፊደል የሚቆጥሯትን ነገር አልፈን እግዚአብሔር በጥሪ ሁላችንንም ቤቱ ውስጥ ሰብስቦ ሲያቆመን እሱ ውጭ ላይ ቀር እና ያሾፍብን ነበር። ሁልጊዜም እለዋለሁ፣ እኔም እለዋለሁ እግዚአብሔር ፈጭቶ እንደገና አብክቶ ጋግሮ ምን ነው የእርሱ ባረገኝ ይላል ሁሉ ጊዜ። ኧረ እንደዚህ አትበል። እግዚአብሔር ጊዜ ከልባችን ሀሳብ ጋር ነው። ክብር ይግባ። እኛ እንግሊዝኛ ምንም ነገር አሁን እንኳን አልችልም እኔ በማናቅበት በዚያ ዘመን እሱ በእንግሊዝኛ ቆሞ ሳንቲም ለምኖ አረቄ ይጠጣል።
እንደ ፈረንጅ ተናገሩ። በጣም የሚገርማችሁ ጭንቅላቱ ክፍት ነው። ባልጠበቅነው ፍጥነት ቤተ ክርስቲያን ውስጥ ጭራሽ በቃ ባህታዊ ሆነ። ወዲያው ስጋው ደግሞ ሲቀበል ቤተ ክርስቲያን ሲያገለግል ይሄ ልጅ ምን እያደረገ ነው? እውነትህን ነው ያስቻለው አልኩት። እውነቴን ነው። ኧረ ይሄ ነገር አይቀለድበትም። እኔ እኮ አውቃለሁ አልኩት። ለካ እሱ ፍጹም ተገልብጧል። ምን እንዳለኝ ታውቃላችሁ? እንዴት መጣ አልኩት። ሁሌ ጊዜ ልቤ ወደ ቤተ ክርስቲያን ነው። የእናንተ ቤተ ክርስቲያን ውስጥ ሩጫ ሁሌ ልቤ እዛ እንዲሆን ያደርገዋል። ምን እንደሆነ አላውቅም። እና ማታ ስጠጣ መሽና ዛሬ ጠዋት ይሄዳለሁ ብላለሁ። ጠዋት ውድ ጠዋት ይጥለኛል እንቅልፋል። በቃ ቀራል። ነገ ስል ከነገ ወዲያ ስል ከሁለት ዓመት በላይ ይሄ ነገር ቀጠለ። አንድ ቀን ግን ቆርጬ መጣሁ። ማታ ስክሬ ነው የገባሁት። ከዛ ጠዋት ተነስቼ ዛሬስ አልቀርም አሉ። ስነሳ ረፍዷል። ቢረፍድም ዛሬስ አልቀርም ብዬ ከቤት ወጣሁ። ከቤት ስወጣ ሁለት ሴት ዶሮዎች አሉ። አንዷ ከአስፋልቱ ወዲያ ማለት፣ አንደኛዋ ከአስፋልቱ ወዲያ ማለት። ወገኖች ሰባኪ ከሚያስተምረው በላይ እንዴት አይነት እግዚአብሔር በተፈጥሮ የሚያስተምረው ድንቅ መሰላቸው። አንዷ ሴት ዶሮ እዛ ማለት ነው፣ አንዷ ሴት ዶሮ እዚህ ማለት ነው። መሀላቸው አንድ አውራ ዶሮ አለ። ይሄ አውራ ዶሮ ከሁለቱም መሆን አልቻለም። ይችኛዋንም ይፈልጋል። እዚህ ይመጣና ደግሞ ኮኮኮኮኮ ብሎ ወደዛችኛው ይወጣል። እዛ ደርሶ አይቆምም፣ ደግሞ ወደዚህ ኮኮኮኮኮ ብሎ ወደዚህ ይመጣል። እዚህ ምንም ትንሳኤል በተተት ብሎ እንደገና ወደዛ ኮቶ ዝም እያየሁታል። ቆሜ በቃ ልብ ሰጥ ምን መሆኑ ነው ያናን ስቃለሁ። እና በመሀል የሚበር መኪና መጣና እዚህ ጋር ደርሶ ሲመለስ ያዘና ላ አረጓል። መሀል እዛው ቆሜ ምን እንዳስተዋልኩ ታውቃለህ? እኔም እዛ ስል ወዲህ ስል ሳይቆርጥልኝ አንድ ቀን ሞት መኪና እንዲህ ይደፈጥተኛል አልኩኝ። ከዚያ ቀን ጀምሮ እግዚአብሔር ቤት ነኝ። ስለ ዓለሙ ደግሞ ልንገር አለ፣ ከአንተ ይልቅ እኔ ያውቃታለሁ አለ። ይሄ እኛ ሀገር ታውቃላችሁ፣ ይሄ ሽንት ቤቱ ሰገራው ልጥራው መች ሰገራውን ታውቃላችሁ አይደል? ጉድጓዱ ምን እንዳለኝ ታውቃላችሁ? ሰገራ ታውቃለህ አለ። ያው ሰው ሁሉ ይሸታል ብሎ አፍንጫውን ይዞ ነው በሰገራው ዙሪያ የሚያልፈዋል። የሰገራውን መጥፎ ግማት ግን የሚያውቀው ውስጡ ገብቶ ከዛ ታጥቦ የወጣ ነው። እኔ ዓለምን እንዲያውቃታለሁ፣ ክርፋቷን አውቀዋለሁ። ዛሬ ግማቷ ገብቶኛል፣ ለውጡ ገብቶኛል። ወንድሜ እንዳትሞኝ፣ እኔ አልክድም። እግዚአብሔር ይመስገን፣ እኔ አልወጣም። በቃ ተለወጥኩኛል። ለምን ሞት መጥቶ እንዳይደረግብኝ። አያችሁ፣ ዓለም ላይ ያልቆረጠ አንዱ እዚህ ልባችን፣ አንዱ እዛ ልባችን አይሁን ነው። ይሄ እንዴት እንደመጣብኝም አላውቅም። ትዝ ስላለ መንታ ልብ አይኑረን። ዓለሙ ማረካ እዚህ ሳንረካ እንቀራለን። እግዚአብሔር ይርዳል። ወደምፈልገው አልገባሁም፣ ግን ያው ሳምንት ከዚሁ እነሳለን እንጂ ዝም ብዬ ገርፍ አላልፍ። ስለዚህ እግዚአብሔር ምን አለ? መንገዷን አጥርባታለሁ አለና በዚህም አልመለስም ካለ ይችላል። ጠንክር ያደርገዋል እግዚአብሔር። በዚህ መንገዷን አጥሮባት እርካታ ነስቷት የምትፈልገውን አታ ዓለም የሆነኛል ያለችውን አታም ሌላ ነገር ይናገራል። እንዲህም ሆነ። አንዳንዴ ልባችን እልከኛ ነው በእግዚአብሔር ላይ። ወገኖች አፍ አውጥቶ እግዚአብሔር ሲናገር እንኳን የማንመለስ ሰዎች አለን። እግዚአብሔር ይቅር ይበለን። እዛው ልባችን እዛው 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 እግዚአብሔር ይቅር ይበለን። እግዚአብሔር ልባችን ይስበርልን። የማንመለስ አለን። እንዲህም ሆነ ሳትመለስ ስትቀር ይላል እግዚአብሔር። በጣም የሚገርመው መጨረሻው ራቁቷን እገፋታለሁ፣ እንደተወለደችበት ቀን አደርጋታለሁ። ምንም እንደሌላት ባዶ ያላትን ሁሉ አከላዋ ላይ ወስደዋል። ስንት ነገር ተወስዶብን ራቆታችን መሰላችሁ? ስንት ጸጋ፣ የሀገር ጸጋ፣ የሀገር ሞገስ፣ የቤተ ክርስቲያን ሞገስ፣ የአባቶች ግርማ። እግዚአብሔር ያስበን። የአገልጋይነት ሞገስ፣ የምእመናን ሞገስ፣ ክብራችን፣ ስንት ነገራችን። ለምን በተዘጋ መንገድ ስንሄድ በዚያም ስላልተመለስ እግዚአብሔር ምን አደረገው? ራቁቷን አስቀራታለሁ። ለብሰን ይመስለናል፣ ግን በእግዚአብሔር ፊት ራቁታችን ነን። ያለን ይመስለናል፣ በእግዚአብሔር ፊት እርቃናችን ነን። ብዙ ነገር ተወስዶብናል። ብዙ ነገር ወገኖች፣ ብዙ ነገር ተወስዶብናል። እግዚአብሔር ያስበን።
የጸሎት ህይወት ተወስዶብናል። የጾም ህይወት ተወስዶብናል። የመፈቃቀር ህይወት ተወስዶብናል። የመቻቻል ህይወት ተወስዶብናል። በባልና በሚስት መካከል የመተሳሰብ ህይወት ተወስዶብናል። አባቶችን የማክበር ጸጋ ተወስዶብናል። አገልጋዮች የትህትና መንፈስ ተወስዶብናል። እግዚአብሔር ሆይ እርዳ። ብዙ ነገር ተወስዶብናል። ራቆቷን አቆማታለሁ ይላል እግዚአብሔር። ይሄ ሁሉ ሊያጠፋን አይደለም፣ እንደገና መልሶ ሊያገኘን፣ እንደገና መልሶ እየታገለን። እግዚአብሔር እንደ ሰው አይደለም፣ እንዳንጠፋ እየታገለን። ክብር ይግባው። እንደ ተወለደችበት ቀን አደርጋታለሁ፣ እንደ ምድረ በዳም እንደ ደረቅ ምድር አደርጋታለሁ፣ በጥማትም እገላታለሁ፣ በጉልምትና የወለደቻቸው ልጆቿን አልምርም። እንደዚያ አመንዝራ እኔን ትታ ያፈራችሁ በሙሉ ባካና ይሆናል። ያለ አምልኮተ እግዚአብሔር የወለደቻቸው ያስካደቻቸው እግዚአብሔር የለም እያለች ያሳደገቻቸው ልጆቿ ሁሉ አልምራቸው። አገኛችሁ? አንድ ትውልድ አለ እንደዚህ አይነት ትውልድ የለም? አሁንም ሀገር የሚበጠብጥ አንድ ትውልድ አለ። እግዚአብሔር የለም ያለውን ሁሉ አልምረው። ንስሐ ካልገባ ካልተመለሰ ወደ እግዚአብሔር ፊቱን ካላዞረ ወደ እግዚአብሔር ካልመጣ አልምረው ይላል እግዚአብሔር። ይህ ሁሉ ምንድን ነው? ሊያገኘ ማለት ነው። ሌላም ይላል። ከዚያ በኋላ ደግሞ ምን ይላል? አባብላታለሁ። መጀመሪያ ምን አደረገው? መንገዷን እዘጋባታለሁ፣ አሳስታለሁ፣ አገኛቸዋለሁ ትላለች። ከነዚያ ጋር ተባበራለሁ ትላለች። ምንም መተባበር አትችልም። እሱንም እምቢ ስትል ደግሞ ራቆት አደርጋታለሁ። በጉልምትና የወለደቻቸው ልጆቿን ምን አረጋለሁ? አልምራቸው ይልና በዚህም እምቢ ካለች ደግሞ ምን ይላል? አሁንም ደግሞ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧ መናገራታለሁ ይላል። አሁንም ብቸኛ አደርጋታለሁ። የተመካችበትን ሁሉ እጥለዋለሁ መሬት ላይ። ሀብት ከሆነ ይከስራል፣ ዘመድ ከሆነ ይበተናል፣ ይክዳል። አያችሁ? የተመካችበት ቃል እውቀት ከሆነ ከንቱ አደርገዋለሁ። ምድረ በዳ ላይ አቆማታለሁ፣ ብቻዋን አቆማታለሁ። እግዚአብሔር ልባችንን የሚያገኝበት መንገድ ምድረ በዳ ላይ ብቻችንን ሲያቆመን ነው። ያን ጊዜ ነው የምናለቅሰው። እግዚአብሔር ይርዳል። ባዷችንን ሰቀል። የተመካንበት ሁሉ ሲወድቅ፣ የተደገፍንበት ሁሉ ሲንሸራተት፣ ይሆንልላል ያለ ሁሉ አልሆን ሲ ባዶ ሜዳ ላይ ሲያገኘን፣ ያን ጊዜ እግዚአብሔር ለመናገር ይመቸዋል። ለልቧ እናገራል። አልሰማችሁም? ለልቧ እናገራታለሁ፣ ወደ ውስጥ እናገራለሁ። ምድረ በዳ ላይ አውጥቼ ባዶዋን አቁሜ፣ እንዲህ ይላል እግዚአብሔር። ስለዚህ እነዚህ የዚህ ሁሉ ምክንያት ምንድን ነው ያልን እንደሆነ ለእነዚህ ሁሉ ምክንያቱ ቁጥር 9 ላይ ምን እንድትል ነው የሚፈልገው እግዚአብሔር? ይቺ ኮረዳ ሚስት ከእርሷም ቁጥር 9 ላይ ስትሄዱ ትንቢተ ሆሴዕ ምዕራፍ 2 ቁጥር 9 ላይ ስትሄዱ እርሷም ይላል ከዛሬ ይልቅ የዛን ጊዜ ይሻለኛል። አሁን ለልቧ ሲናገራት ምድረ በዳ ላይ ሲያወጣ ማለት ከዛሬ ይልቅ የዛን ጊዜ ይሻለኝ ነበር፣ ተመልሼ ወደ ቀደሞ ባሌ እሄዳለሁ ትላለች። በንስሐ እንድትመለስ ነው። ይህ ሁሉ ጥረት እግዚአብሔር ይህንን ሁሉ ነገሮች እየቀያየረ እየለዋወጠ ይህን የሚያደርግበት ምክንያት ተመልሼ ወደ ቀደመ ባሌ አሁን ወደ ራሳችንና ተመልሼ ወደ እግዚአብሔር ልመለስ፣ ከእግዚአብሔር መራቄ ምን ጠቀመኝ ብላ ወደ ልቧ እንድትመለስ ለልቧ ከተናገራት በኋላ እግዚአብሔር ሊያገኘን ስለሚፈልግ ነው። እግዚአብሔር በምን ይታወቃል ቢሉ ወገኖች፣ እግዚአብሔር በምን ይታወቃል ያላችሁ እንደሆነ ኮሌጅ ገብቶ በመማር እግዚአብሔር አይታወቅም። ትምህርት ቤት ገብቶ በመማር እግዚአብሔር አይታወቅም። እርግጥ ነው ትምህርት ቤት ገብቶ በመማር ስለ እግዚአብሔር ማወቅ ይቻላል። ስለምን? ስለ እግዚአብሔር ማወቅ ይቻላል። እግዚአብሔርን ግን በትክክል ልናውቀው የምንችለው በሕይወታችን ውስጥ በሚያልፈው ፈተና ወድቀን ስንነሳ ነው። ሲያድነን ስናይ፣ ሲምረን ስናይ፣ ሰው ሲፈርድብህ ወንድሜ፣ ሰው ሲፈርድብሽ፣ እግዚአብሔር ሲያነሳ፣ ተበላሸ የተባለውን እግዚአብሔር እንደገና አዲስ ሲያደርገው፣ ቆሸሸ የተባለውን እግዚአብሔር እንደገና ሲያጥበው፣ ሳይቀጣህ ሲምርህ፣ ቅጣቱ ሁሉ ለበጎ እንደሆነ ሲገባህ፣ በሕይወትህ ትምህርት ቤት እሱ ነው።
እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ በጣም የተለያዩ ነገሮች ናቸው። ስለ እግዚአብሔር ከሰባኪ ሰምታችሁ ልታውቁ ትችላላችሁ። ስለ እግዚአብሔር ትምህርት ቤት ገብታችሁ ልታውቁ ትችላላችሁ። ስለ እግዚአብሔር በዜና ሰምታችሁ አንብባችሁ ልታውቁ ትችላላችሁ። እግዚአብሔር ግን የሚታወቀው በመከራ ነው፣ በምህረቱ ነው፣ ሲደርስልን ነው። ክብር ይግባ። ስለዚህ ወገኖች እግዚአብሔር ያን ያደረገው ለምንድን ነው? ይህን ሁሉ መከራ ያመጣው አሁን ያየነውን ሁሉ የሚያመጣው ያን እንደሆነ በጽሑፍ በንባብ የሚያውቁትን እግዚአብሔርን በሕይወታቸው አውቀውት ለካ አምላካችን እንዲህ አይነት አፍቃሪ አምላክ ነው፣ ሰብሮ እንደሚጠግን ነው፣ ጥሎ የሚያነሳ ነው፣ አስርቦ እንደገና በበረከት የሚሞላ ነው፣ አሳምሞ የሚፈውስ ነው፣ ገሎ የሚያነሳ ነው። እግዚአብሔር ይመስገን። እግዚአብሔር እንደዚህ ነው ብለን ወደ እሱ እንድንመለስ ነው። እግዚአብሔር እንደዚህ አምላክ ነው፣ እንደዚህ አይነት አምላክ ነው። ስለዚህ ይህ እግዚአብሔር እንደ አፍቃሪ ባለ ያለ አምላክ ነው ማለት ነው። ሆኖም ግን ምንም ቢወደን ምንም ቢያፈቅረን ግን እርሱነቱ አይለወጥም። ክብር ይግባው። አይ እወዳቸዋለሁና ከነሱ ኃጢአት ጋር ልተባበር እግዚአብሔር አይል። ምንም ቢወደን አሁን ባየነው መንገድ ወደ ራሱ እኛ ወደ እሱ እንድንገባ እንጂ እግዚአብሔር ወደ እኛ አይገባም። እኛ ወደ እግዚአብሔር እንገባለን በሉስ። እኛ ወደ እሱ ዓላማ እንድንገባ እንጂ እግዚአብሔር ወደ እኛ ዓላማ አይለወጥም። ምንም ይወደናል ብንል እያባበለ እየሰበረ እየገረፈ እየቀጣ ወደ ዓላማው ያስገባናል እንጂ አይ ወዳቸዋለሁና ኃጢአቱ እንዳለ ልውደዳቸው ግን አይልም እግዚአብሔር። እግዚአብሔር እግዚአብሔር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ልዩ ነው። እንዲህ አይነት አምላክ ነው። ስለዚህ እኛ ወደ እሱ ሐሳብ እንገባለን እንጂ እግዚአብሔር ወደ እኛ ሐሳብ አይገባም ማለት ነው። በዚህ ዓለም ትግል አለ። ብዙ የምናያቸው ትግሎች አሉ። ምን አይነት ትግል ያላችሁ? ምን ሰው ሁሉ የራሱን እግዚአብሔር የመስራት ትግል፣ የሚመቸው አይነት እግዚአብሔር አገኛችሁ? ሲሰርቅ የማይቆጣው እግዚአብሔር፣ እንደሱ አይነት እግዚአብሔር የሚፈልጉ ብዙ ሰዎች አሉ። ሲያወናብዱ፣ ሲያጭበረብሩ፣ እንደሱ አይነት እግዚአብሔር፣ ስብከቱ ራሱ እንደሱ አይነት እግዚአብሔር እንዲሰበክላቸው የሚፈልጉ ሰዎች አሉ። ወገኖቼ እግዚአብሔር የቃሉ ሚዛን አናጎለም። ምሕረቱን እንናገራለን እንጂ የእግዚአብሔርን የቃሉ ሚዛን እኔ አላጎለም። እግዚአብሔር እንደሱ አይነት አምላክ አይደለም። እኛ የምንሰራው አምላክ አይደለም። እኛ እንደፈለግን የአቅጣጫ የምንይዘው የምናስይዘው አምላክ አይደለም። እንደሱማ ከሆነ እግዚአብሔር እግዚአብሔር አይደለም። እግዚአብሔር ቅዱስ ነው። እኛ የምንሰራው ሳይሆን እሱ እኛን የሚሰራ አምላክ ነው። እኛን የፈጠረ አምላክ ነው። በዚህ ዓለም ላይ ያለው ሰው ሁሉ የራሱን እግዚአብሔር እየሰራ ነው። ግብረ ሰዶማውያን የራሳቸውን እግዚአብሔር ሰርተዋል። አልሰሩ? አይቆጣም ብለዋል። አያሉም እንዴ? በቃ እኮ የራሳቸውን እግዚአብሔር ሰሩ። አይደለም እንዴ? ፖለቲከኞች የራሳቸው እግዚአብሔር አላቸው። ለፖለቲካ ቤኔፊት ነው እግዚአብሔርን ስሙን የሚጠሩት፣ ለፖለቲካ ትርፍ። አዎ፣ እግዚአብሔር ግን እንደሱ አይደለም። እንደሱ አይደለም። በዚህ ዓለም የራስ እግዚአብሔር የመስራት ጥረት ላይ ነው ይሄ ዓለም። ወንድሜ ስማ፣ እህቴ ስሚ፣ እኛ ግን እግዚአብሔር እኛን ይሰራል፣ እኛን አቆመ፣ እኛን ይሞርዳል፣ እኛን ያስተካክላል እንጂ እንደምንፈልገው እኛ እንደምንፈልገው የሚሄድ እግዚአብሔር የለም። እኛ ወደ ሕጉ እንድንገባ እግዚአብሔር በመከራ ውስጥ እንኳን አሳልፎ የራሱ ያደርገናል። ክብር ነው። ለእኔ አእምሮ የሚስማማ ለእኔ ኑሮ የሚስማማ ለእኔ ዘመን የሚስማማ የሚባል እግዚአብሔር የለም። ይሄ ሕግ ጠንክሯል፣ ይሄ ስርዓት ጠንክሯል፣ ለእኔ ዘመን የሚስማማ እግዚአብሔር ልስራ። ይሄ ትውልድ እንደዚህ ነው። ለእኔ ዘመን የሚመች ለእኔ ቤት የሚመች ለእኔ ቱዶ ለእኔ ሀብት የሚመች ሀብቴን የማይነካ ኃጢአቴን የማይገስስ ኑሮዬን በጭራሽ የማይነካ እግዚአብሔር የለም። እግዚአብሔር እግዚአብሔር ነው። አግኝታችሁ ግን እግዚአብሔር ይባርካችሁ። ራሜን በሉ። እንጨት ላይ ይለጠፋል። እዚህ ደግሞ ግድግዳው ሙሉ እንጨት እንዳይሻማችሁ። አሜን በሉ። እግዚአብሔር ይባርካችሁ። ስለዚህ ወገኖቼ ትውልዱ እንዲህ አይነት ነው። ስለዚህ የዚህ አይነቱ ፈጣሪ ሊሆን አይችልም ማለት ነው። ባዕድ አምላክ ነው የሚሆነው። እውነተኛው አምላክ
እኛ እንደፈለግነው የምናበጃቸው ሳይሆን እኛን በራሱ ቀርጾ የሚያስተካክል ነው። አንደኛ መጀመሪያውንም ሲፈጠር በራሱ ምሳሌና አራያ ፈጥሮ የህይወት ስንፋስ ሰጥቶናል። ከዚያ ወጥተን እንኳን ስንጠፋ ምን አረገ? ወደዚያ ዓላማ እንደገና ይቀርጸናል። ስማ፣ ፈተና ውስጥ ያለ ሰው ብትኖር፣ መንገድ የተዘጋብህ ሰው ብትኖር፣ በእሾህ የታጠረብህ ሰው ብትኖር፣ ብቸኛ ሆነህ የቆምክ ሰው ብትሆን፣ እግዚአብሔር እየቀረጸህ ነው። እግዚአብሔር እየሞረደህ ነው። በትክክል እንድታውቀው፣ በትክክል እንድትረጅው እግዚአብሔር እያበጃጀን ነው። ክብር ይግባው። እግዚአብሔር እንደዚህ አይነት አምላክ ነው፣ የሚሰራ አምላክ ነው። ስለዚህ እንደ ማህበረሰብ ደግሞ ስንኖር የምንላቸው ነገሮች አሉ። አልቻልኩማ አይደል? አልቻልኩማ። ዙሪያው ገባው። ምንድን ነው የሚያደርገው? ይህንን ነው የሚሰራው። ዙሪያ በሙሉ እንደዚህ አይነት እኔ ብቻዬን፣ እኔ ምን ነው፣ እኔ ብቻ ምን ነው፣ እኔ ብቻ ምን ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ፣ እኔ አንዳንዴ መካሪ ሳጣ የማነበው መጽሐፍ ቢኖር ጳውሎስን ስለምወደው ለልጁ ለጢሞቴዎስ የጻፈው መጽሐፍ እንዴት ይረዳኛል መሰላቸው። የጢሞቴዎስን መልእክታት ብታነቧቸው፣ ለጢሞቴዎስ የጻፈው መጽሐፉን መልእክቱን ብታነቡት ይዘረዝርና ዓለሙ እንዲህ ይሆናል፣ ዓለሙ እንደዚህ ይሆናል፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ለን አንተ ግን ይለው። እኔ ምን ነው እኔ ብቻ እንዴ? ዓለሙ እንደዚህ ከሆነ አሰኝ። ምን ነው ጢሞቴዎስ ብቻ? ምን ነው እሱ ብቻ? ሁሉ ሰው ያደረገው ለምንድን ነው ጢሞቴዎስ የሚከለከለው? እንደገና ሌላ ቦታ ደግሞ ይሄድና እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ያደርጋል፣ እንዲህ ይሰራል፣ ፍቅር ይቀዘቅዛል፣ የሃይማኖት መልክ ይኖራቸዋል፣ ሰው ገንዘብ ይወዳል፣ ወላጆቻቸውን ይንቃሉ፣ እንደዚህ ነው ይልና ደግሞ አንተ ግን ደግሞ ያልፍና ስለዚህ ዓለም ክፉ ነገር ያወራ ያወራ ያወራና በመጨረሻው ዘመን እንዲህ ይሆናል ይልና አንተ ግን መጨረሻም እንደሚለው ታውቃላችሁ። የእግዚአብሔር ሰው ወይ ይለዋል። አንተ የእግዚአብሔር ሰው ነህ፣ አንተ ሌላውን አይደለህም። ስሚ፣ ስማ፣ አንተ ማነህ? የእግዚአብሔር ሰው። እግዚአብሔር ይመስገን። ለዚህ ነው እግዚአብሔር የሚሞርደን። አልቻልኩማ፣ ዓለሙ ሁሉ ነው የሚያደርገው፣ እንደ ዓለሙ አንሆንም። እኛ ምንድን ነን? የእግዚአብሔር ሰው፣ ምናምንቴ አይደለንም። እግዚአብሔር ይመስገን። እኛ ምናምንቴ አይደለንም። ምንድን ነን? የእግዚአብሔር ሰው። ፒያሳ ማዕከል ከልጃገረድ ጋር ይሄዳል። ተማሪ አገኘሁት እና አገኘሁትና ሰላም አለኝ። የድሮ ነገር ነው የምነግራቸው። ደህና ነህ? ደህና። ዲያቆን ነበርኩኝ ያኔና ዲያቆን ደረጀ እንደምን አለ? ደህና ነህ ሆይ? ናፍቀህናል ምናምን ብሎ ካለ በኋላ ልጅቱን ተዋወቃት አለኝ። እጄን ስዘረጋ ምናምንቴ አይደለችም አለ። አሁን ግር አለኝ። ምናምንቴ አይደለችም አለ። ኋላ ፊቴ እንትን አለ ተጨማደደ። ምን ማለት ነው? ምን ማለት ፈልገህ ነው አልኩት። የሚለው ነገር ግራ ስለገባኝ ነገር ይመስላል አይደል? ምናምንቴ አይደለችም ብሎ ሲላችሁ ነገር ፍለጋ ነው ይመስላችሁና ደንግጥ ብዬ ምን ማለት ነው አልኩት። እናንተ ምናምንቴ አይደላችሁም ብለህ አላስተማርከንም ወይ? የእግዚአብሔር ልጅ ናት ማለት ነው እና እጮኛዬ ናት። እግዚአብሔር ይመስገን። ከምናምንቴ ጋር አይደለም የሚሄደው ማለት ነው። እንዳልደነግጥበት ነው። በጣም የቅርቤ ነው፣ ተማሪዬ ነው። ከምናምንቴ ጋር እየሄድኩ አይደለም፣ ለሌላ ስጋ ስራ እየሄድኩ አይደለም። ምናምንቴ አይደለችም አለኝ። ቶሎ ወዲያው አልመጣልኝም። ይመጣላችኋል እናንተ ብትሆን፣ ዳጎን ቸርነት ይመጣልህ እናንተ ብትሆን። አይመጣልንም፣ አይመጣልንም። ምን ማለት ነው ስለው፣ ምናምንቴ አይደለችም። እናንተ ምናምንቴ አይደላችሁም አላልከኝም? ክርስቲያን ናት፣ የእግዚአብሔር ልጅ ናት ማለቴ ነው። የቤተ ክርስቲያን ልጅ ናት ማለቴ ነው። እግዚአብሔር ይባርከው። አሁን በትዳር ነው ያሉት፣ በጥሩ ትዳር። ስለዚህ ወገኖች እኛ ምንድን ነን? ምናምንቴ አይደለንም። እግዚአብሔር ይመስገን። ለዚህ ነው ምን ነው እኔ አንልም። ለምን? ለእግዚአብሔር ለብቻው ልንቆምለት ይገባል። ከበደኛ የሚባል ነገር የለም በክርስትና። አምላክ ያቀልልሃል። እናንተ ደካሞች ወደ እኔ ኑ፣ እናንተ ደካሞች። ጥሪያችን እኮ የዚህ አይነት ጥሪ ነው። የምን ጥሪ? ደካሞች የተጠሩበት ጥሪ። ጉልበታም አይደለም የተጠራው። አንተ መምጣት ብቻ ነው ራስህን ለእግዚአብሔር መስጠት።
ሸክምሽን ሁሉ እህቴ ወንድሜ ሸክምሽን ሁሉ ሊሸከምልህ የሚችል ታላቅ አምላክ አለ። እናንተ ደካሞች ኑ እኔ አሳርፋችኋለሁ። እግዚአብሔር ሸክም ሊጭንብን አይደለም ወደ ክርስትና ይጠራል። እናንተ ደካሞች ወደ እኔ ኑ እኔ አሳርፋችኋለሁ። ሸክሜ ቀሊል ቀንበሌ ርዝም ነው። እግዚአብሔር ይመስገን። ወደ እኔ የመጣውን ወደ ውጭ አላስወጣውም። እግዚአብሔር እንደዚህ አይነት አምላክ። ስለዚህ የተጠራንበት ጥሪ የጎበዞች ጥሪ እኮ አይደለም። አረም ጀግና እኔ ጀግናው ዘራፍ አካኪ ዘራፍ የእንትና ዘመድ ምናምን ምናምን ምንልበት አይደለም። የተጠራንበት ጥሪ የተጠራንበት ደካሞች። እኔ ቀሲስ ደረጀ ደካማ ነኝ፣ እናንተ ደካሞች ናችሁ። ጥሪያችን የደካሞች ጥሪ ነው። ሸክማችን ሁሉ ሊሸከም የሚችል ግን ኃያል አምላክ አለን። ኤልሻዳይ እናመልካለን። ባህር የሚከፈልለት፣ ተራራ የሚናድለት፣ የሚቀልጥለት፣ ባህርና ነፋሳት የሚታዘዙለት፣ የጌቶች ጌታ፣ መቃብር ተከፍቶ የሚነሳለት፣ ህሙማን የሚፈወሱለት፣ ሽባ የሚተረተርለት፣ ጎባጣ የሚቀናለት፣ መጥፎ ወደ መልካም የሚቀየርለት ይሁን ሲል ዓለምን ካለመኖር ወደ መኖር ያመጣ እግዚአብሔር እሱን እናመልካለን። ሁሉ በእጁ የለውም የሚባል ነገር የሌለው ሁሉን ያለው እግዚአብሔር ይመስገን። ያልቅበታል የማይባል ባለ ጸጋ ሀብታ ባለ ጥበብ ብዙ ድንቅ የሚያደርግ እኔና አንተን ድንቅ አድርጎ የፈጠረ እግዚአብሔር፣ አንተ ሸክም የከበደ ወደ እኔ ና እኔ አሳርፍሃለሁ። እንዴት ደስ ይላል! ማሙሽዬ አይዞህ አይዞህ ቢል እንኳን አንድ ነገ የሚሞት አባት እንዴት ደስ ይለናል አይደል? እኔ አባትህ ያለው ቢልህ ደስ አይል? መመካዬ የምንላቸው ታላቅ ወንድሞቻችን አይደል? እህቶቼ ታውቃላችሁ፣ ድድ ማስጫ ተቀምጠው የሚያስቸግሯችሁ ወንዶች አታውቁም? መመካዬ የምትሉት ጎረምሳ ወንድም ካላችሁ ማን ይነካችኋል? በእናንተ ዙሪያ ማን ዝር ይላል? ደረትሽን ነፍተሽ ልጃገረዷ ምን ብትፈልጊ ትሄጃለሽ? ለምን? መመካዬ ቤት ውስጥ አለ። አንድ ሰው እስቲ ዝንብሽን እሺ በልሽ። ታላቅ ወንድም አለ። ሰው እንኳን በሰው እንዴት ይመካል? በእግዚአብሔርማ እንዴት አንመካ? እግዚአብሔር ይመስገን። ስለዚህ ወገኖችን እኛ እንደ ሌላው ልንሆን አልችልም ማለት ነው። ይህ ዓለም የሚገፋኝ እርሱን እንደሆን ነው እንላለን አንዳንድ ጊዜ። እና እንዴት ልቻለው? ጋዜጣው፣ ቴሌቪዥኑ፣ በስራ ቦታ መገናኛው፣ ሁሉም የሚገፋኝ ወደዚያ ነው። ወይንም እግዚአብሔር ዓለሙን ይልውጥና ያመቻችልን እንጂ ሰውን ሁሉ ልውጥውጥውጥ አለው አይደል? እሱ አለ ምትፈልግ ሰውን ሁሉ ያ ክፉ እንዳይሰራለው እግዚአብሔር ይለውጠው እንጂ እኛ እንዴት እንችለዋለን? ስንወጣ ሁሉ ነገር ክፉ ነው። ቤታችን ገዝተን ያመጣናቸው ትናንሽ መስኮቶች የሚያመጡልን አቤት መዓት! ቴሌቪዥናችሁን ለማየት ከፍታችሁ ዜና ልታነቡ ነው እናንተ ልታዩ ነው የተቀመጣችሁት። እናንተ ሰውየው መኪና ያስተዋውቃል፣ ግን መኪና ውስጥ ደግሞ ቁጭ ብሎ የሚሳሳሙ ወንድና ሴት ያሳያል። እግዚአብሔር ይገስጸው። አሁን ከመኪና ጋር ይሄ ምን ያገናኝ? ወይ ግብረ ሰዶማውያንን በሆነ ቦታ ያመጣና ብቅ ያደርግ። አሁን ልጆች ያለን ሰዎች እንደዚህ ነው የምናየው። ልጆቹ ባዶ ነገር ሲመጣ ዞር ብሎ እሱም ከማየት እኛ እንደምናየው ተሳካው። እኔ ቤት ያለውን ነው የምነግራቸው። ስቅቅ ብለው በቃ ያሳዝኑኛል። አንዳንዴ አልቀመጥም እዛ እንደፈለጉት ይሁን። እኔን ሲያዩ ስቅቅ ይላል። ዞረው እኔ ነው ከእነዚህ የሚያልፍ። እሱን ይለውጥልን እንጂ እግዚአብሔር አይሻልም? ይለውጥልሃል። እዚህ ውስጥ ነው የምትኖረው፣ ወደድክም ጠላህ እዚህ ውስጥ ነው የምትኖሪው። እግዚአብሔር ወገኖቼ እሱ አይለውጥም። አንድ ነገር ላሳያችሁ ነው ወደዚህ የምንደረደረው። ርዕሴ ምን ነበር? እናንተ የዓለም ብርሃን ናችሁ፣ ጨው ናችሁ በሚል ነው የጀመርነው። ወደዚያ ልመጣ ነው። ሰዓቱ አይበቃ ነው። ሳምንት እመለስበታለሁ። እግዚአብሔር ግን ዓለምን በግዴታ አይለውጥም። እኛን ቅመም አድርጎ መለወጥ ነው የሚፈልገው። እግዚአብሔር ይመስገን። አያችሁ፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። የዓለም ለዚህ ነው ማንን ቅመም አድርጎ? እኛን ቅመም አድርጎ ዓለሙን መለወጥ ይፈልጋል እግዚአብሔር። ወንድሜ ስማ፣ ተራ ሰው አይደለም፣ ለዚህ ምናምንቴ አይደለም። አንተ ለዓለሙ ብርሃን ነህ። እስቲ ስለ ብርሃን ምን ፍልስፍና ያልሆነ ነገር ልንገራችሁ። የአይናችን ብርሃን እስቲ አስቡት ሁላችሁም። የአይናችን ብርሃን መረጃዎችን ሁሉ ከውጭ የሚያመጣ አይን ምንድን ናት? ለሰውነት ብርሃን ናት። ሰው
አሁን እንዴት እንቸገራለን? አሁን ይሄ ኮምፒውተሩ እንግዲህ መቼም እድሜ ነው አይደለም፣ ሽማግሌ ነው እንዳትል፣ ግን እድሜ ነው በእድሜ ምን ነው። እና አሁን ይሄን ታያላችኋል። ድሮ ነበረኝ እንዴ? ድሮ የምታውቁኝ ሰዎች የለ። አሁን የሳይት ችግር የለብኝ፣ ግን እዚህ ለማንበብ ችግር አለ። ይሄ ሳይኖር እንዴት እንደሚጨንቀኝ ልነግራችሁ አልችል። አንዳንድ ቀረስቸው ስብከት ሲሄድ አቤት ያለ ጣል። መነጽርን የሰራ እግዚአብሔር ይባርኩ። አያችሁ፣ የሚያውቁ ሰዎች ከልባቸው ሳቁ። እውነቴን እኮ ነው። እንዴት ያለ ይሄ እንደዚህ እንደዚህ አይነቱ ቦምብ ከሚሰራ ሰው እንዲህ አይነቱ ጥበብ እንዴት አይነት ደግ ጥበብ መሰላችሁ! እግዚአብሔር ይባርከው። አሜን። እንደባረኩት ነው ባለመነጽር ሰው ይሄ። እውነቴን እኮ ነው። እንዴት እንሆን ነበር? ይሄ ምንድን ነው የሚያሳያችሁ? አያችሁ፣ ብርሃን ለሰውነታችን ምንድን ነው? ለዚህ ለግዙፉ አካላችን፣ ለሁሉ እንቅስቃሴያችን ወሳኝ ነው ማለት ነው ብርሃን። ጌታ ይህን ሹመት ሰጠን። ክብር ይግባው። እናንተ ምንድን ናችሁ? ለዓለም ብርሃን ናችሁ። እንግዳው ያለ እናንተ ዓለም አይነ ስውር ናት። ወደድክም ጠላ፣ ይህን አንተ አይደለም የወሰድከው ቦታው፣ እግዚአብሔር ነው የሰጠን። እግዚአብሔር ይመስገን። የወንድሜ መዝሙር ስላጓጓኝ እኔ እዚህ ጋር ቆርጠዋለሁ። መዝሙሩ በጣም ደስ ብሎኛል። ሳምንት እመለስበታለሁ። የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የአበው በረከት በሁላችን ላይ ለዘላለም አድሮ ነው። አባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካቸው። ስሄድ ይከተለኛል።
ነው። ሳራችን ይቀበልልን።